ኮቪድ-19 ወረርሺ በዓለም ደረጃ መከሰት የንግድ ስርዓቱ ላይ ከፍተኛ መዛባት ፈጥሯል በእርግጥ በኢትዮጵያ የውጪ ንግድ አፈጻጸሙ ከወረርሽኙ ስጋት አንጻር የተሻለ እንደሆነ በተደጋጋሚ ይነሳል በአመቱ ሀገሪቱ ከወጪ ንግድ ከ3 ቢሊዮን ዶላር በላይ ገቢ ማግኘቷም ተነግሯል ግብርናውም ቀዳሚ የገቢ ምንጭ ሆኗል ዘርፉና ማዕድን በተከታይነት ሲገኙ ሀገሪቱ ኤሌክትሪክ ኃይል ወደ ተለያዩ ሀገራት በመላክ 73 ሚሊዮን ዶላር አግኝታለች ከተገኘው የወጪ ንግድ ገቢ ውስጥ ሁለት 24 ቢሊዮን ዶላሩን ያስገቡት ቡና አበባ የቅባት እህል ጫት የጥራጥሬ ሰብሎችና ወርቅ ናቸው ሀገሪቱ በበጀት አመቱ ከውጪ ንግድ ያገኘችው ገቢ ካለፈው አመት ተመሳሳይ ወቅት አንጻር የ14 በመቶ ብልጫም እንዳለው ተጠቁሟል ለመጀመሪያ ጊዜ ከባለፉት አመታት ከአምስት አመት ወዲህ ኤክስፖርታችን ወደ ሶስት ቢሊየን የገባበት አመት ነው ይህም እንግዲህ አገራዊ ግሎባል አጠቃላይ አለም አቀፋዊ ሁኔታውንም ተጽዕኖ በመቋቋም የኮቪድ ተጽዕኖውን እንደዚሁ አጠቃላይ በሀገር ውስጥ ያሉን ሁኔታዎችም ተቋቁመን ኤክስፖርቱ የተሻለ አፈጻጸም አስመዝግቧል ብለን ማስቀመጥ እንችላለን አመቱ ለዘርፉ ከባድ ቢሆንም ይህ ውጤት እንዲገኝ የምርቶችን መጠንና አይነት ማሳደግ ከሌሎች ተቋማት ጋር በቅንጅት መስራት መቻሉና የተለያዩ የአሰራር ስርዓቶች ላይ የተደረገው ማሻሻያ ትልቅ እገዛ እንዳደረጉ በንግድና ኢንዱስትሪ ሚኒስቴር ተጠቁሟል ሀገሪቱ ከጥቅምት 2012 ዓ ም አንስቶ የውል ምዝገባና አስተዳደር መመሪያን በማሻሻል ኃላፊነትና ተጠያቂነት ያለው የውል ምዝገባና አፈጻጸም ስርዓት ዘርግታ ፍታዊ ግብይት እንዲኖርና ምርቶቹም በዓለም ገበያ በተሻለ ዋጋ እንዲሸጡ በማድረግ ረገድ ትልቅ አስተዋጽኦ ማበርከቱ የተገለጸ ሲሆን ሚኒስቴሩ ለዚህም ማሳያ አለው ለምሳሌ በአምስት የአምስት ዓመታትን አጠቃላይ ትን ስናይ አቬሬጅ 1280 አማካኝ ዋጋ ይሸጥ ከነበረበት በዘንድሮ ዓመት ሰሊጥ በአማካኝ 12 ዶላር ከፍ እንዲል ተደርጓል ይሄ ከፍተኛ ጭማሪ ነው ያሳየው ይህ ስናየው በፐርሰንቴጅ 18 እድገት አሳይተዋል ማለት አኩሪያተር 453 ዶላር በአማካኝ ይሸጥ ነበር ባለፉት አምስት ዓመታት ማለት ነው እና አሁን 76 ከፍ በማድረግ የ5 ፐርሰንት እድገት አሳይተዋል ስለዚህ በሁሉም ምርቶቻችን ላይ ስናየው ሁሉም ምርቶች ሪፈር እያደረጉኝ ያለሁት አስገዳጅ በምርት ገበያ የሚያልፉ አምስቱ ምርቶች ላይ ነው እየወራው ያለሁት ስለዚህ በእነዚህ ምርቶች ላይ በሁሉም ጭማሪ ማሳየት ችለዋል የተመዘገቡ የዋጋ እድገቶች ይሄ ለኤክስፖርት ምርቶቻችን የኢትዮጵያ ምርቶች የተሻለ ዋጋ እንዲያገኙ ነው ክትትል የዘረጋ ነው የኮንትራት አስተዳደር ስርዓት ውጤታማ እንደነበር የሚያሳይ ነው ማለት ነው ከዚህ ቀደም በነበረው ህገ ወጥ ንግድ ሀገሪቱ የሚገባትን ጥቅም እንዳታገኝ ሲያደርጋት መቆየቱ ይስተዋላል በተለይም ምርቶችን ከዓለም አቀፍ ዋጋ በላይ ከምርት ገበያ በመግዛትና ግብይትን በማዛባት ምርትን አከማችቶ ለገበያ ከማቅረብ ይልቅ እንዲባክን በማድረግና በህገወጥ ወጥ መንገድ ምርትን ወደ ውጭ መላክ በአመቱ የተስተዋሉ ያልተገቡ ድርጊቶች መሆናቸው ተጠቁሞ ይህን ባደረጉት ላይም ተገቢ እርምጃ መወሰዱ ተነግሯል ኮንትራት አስተዳደሩ ከጀመረን በኋላ 59 ኤክስፖርተሮች የግብይ ስርዓቱን በማናጋት ህገወጥ ነገር በመስራት የያዝናቸው ኤክስፖርተሮች ጭምር ለስድስት ወር ለሶስት ወር ለሁለት ወር ሰስፔንድ በማድረግ የማስተማር ስራዎች ሰርተናል ቅድም እንዳልኩት ኮምፕሊስ ረዛ የተደረገባቸዋሉ ወደ ፍርድ ቤት የላክ ማለት ነው ስለዚህ ይሄንን አሰራር በማጠናከር ኤክስፖርተሮቹ ህጋዊ አሰራር እንዲከተሉ በውድድር በፍትሐዊነት ላይ የተመሰረተ የኤክስፖርት ቢዝነስ የመገንባት ስርአት በጣም ቁልፍ ስራ ነው ማለት ነው እዚህ ከዚህ በፊት ሲስተሙን ዲስቶርት በማድረግ የተለያዩ ቅድም እንዳልኩት ዋጋን የኢትዮጵያ ምርትን ዋጋን በማሳነስ ጭምር የሚልኩ ኤክስፖርተሮች ከአሶሲሽኑ ጋር ከግብይት ማህበራት ጋር በመሆን የሰራ ናቸው ያሉ ስራዎች ውጤታማ የሆኑ ነው ያሉት በዚህም ብዙ ኤክስፖርተሮች ወደ ስርአት የማስገባ ስራ ሰርተናል ማለት ነው ሌላው የወጪ ንግድ አፈጻጸም የተሳካ እንዲሁን በዘርፉ የተሰማሩ አካላትን በበለጠ ቅንጅት በማሳተፍ ከፍተኛ ለውጥ ተገኝቷል በተለይም የክልል መንግስታት ለውጪ ንግድ ይበልጥ ትኩረት እንዲያደርጉ በማስቻል ና አምራቾችና ላኪዎችን በማስተባበር ለውጭ ገበያ የሚቀርበው ምርት በመጠንም በጥራትም ማሳደግ ተችሏል ሌላው ኢትዮጵያን በመወከል በውጭ ሀገራት የሚገኙ አምባሳደሮችና ሚስዮኖችን በመጠቀም ገበያ በማፈላለግ የንግድ ግንኙነትና ድርድርን በጋራ በማካሄድ ና የጠረፍ ንግድን በማስተዳደር የተሰራው ስራ ለውጪ ንግድ ገቢ መገኘቱ እገዛ ማድረጉ ተጠቃሽ ነው በቀጣይ ጊዜያትም የወጪ ንግድን ለማሳደግ ሲባል ሚኒስቴሩ በተለይም የእርግብ አተር ቀይ ዥንጉርጉር ቦሎቄ ና ፒንቶቢን ምርቶች ግብይት ሂደት ላይ ማሻሻያ ማድረጉን አስታውቋል በህገወጥ መንገድ ይባክኑ የነበሩ ለኤክስፖርት ትልቅ አስተዋጽኦ ያላቸው ምርቶች ተጨማሪ አዳዲስ ምርቶች እናስገባለን ብለን ጥናት ስናደርግ የቆየ ነው በ2012 ዓመት በዚህ መሰረት አዳዲስ ምርቶች ከአምስቱ ምርቶች በተጨማሪ የእርግብ አተር ዥንጉርጉር ቦለቄ ፒንቶቢን ግብይታቸው በምርት ገበያ በኩል ኦንሊ በምርት ገበያ በኩል የሚያልፉ ይሆናሉ ማለት ነው ስለዚህ እነዚህ ከመጀመሪያ ደረጃ ግብይት ገብይቶ ወይም ገዝቶ መላክ አይቻልም እነዚህ ኤክስፖርትን ከማስፋፋት አኳያ ትልቅ የውጭ ምንዛሬ ግኝት ያላቸው ምርቶች በመሆናቸው በኢትዮጵያ የምርት ገበያ የግብይት ማዕከላቶች ብቻ እንዲሸጡ ይደረጋል ከመስከረም አንድ ጀምሮ ማለት ነው ባለፈው የምህር ምርት እነዚህ ምርቶች አምርተው ለገበያ ያላቀረቡና በበልግ ወቅትም ምርቶቹን ያመረቱ አቅራቢዎች ምርቱን አከማሽተው የሚገኙ ጅምላ ነጋዴዎችና ላኪዎች ከ20121213 የምርት ዘመን አስቀድሞ እስከ መስከረም 30 2013 ዓ ድረስ ምርቱን በተዘረጋው የገበያ ሂደት ተጠቅመው እንዲሸጡና ወደ ውጭ እንዲልኩ ሚኒስቴሩ አሳስቧል